እንኳን አደረሰን ላኪሶ ዘመኑ ጀመረው ይተው ታከነ የተካተላችሁ የምትገኙት ከድሬዳዋ ቴሌቪዥን ወደ እናንተ እየደረሰ የሚገኘውን ልዩ የአዲስ አመት የመዝናኛ ፕሮግራም ነው። እንግዲህ እዚሁ ጋር ሆኜ አንድ ነገር እናደርጋለን። አንድ ጨዋታ እዚሁ ሆኜ ላጫውታችሁ። ይሄም ጨዋታ ሽልማት አለው። አራት ሰው ሶስት ሰው ይመጣና ይሄንም ጨዋታ ይጫወታል። ሽልማቱን ከቀድሙ ተወዳዳሪ ጋር አንድ ላይ እንሰጣለን ማለት ነው። ይሄኛው የአስተውሎት ጨዋታ ነው። ስለዚህ ፍቃደኛ የሆነ ሶስት ሰው በፍጥነት እዚህ ጋር ይምጣ። በፍጥነት ፍቄ መጥቷል። ህይወትና ነፃነት መጥተዋል። አስፈላጊውን ግባት ወደዚህ ታመጣልኛለህ። እሺ ተመልካቾቻችን፣ እንዲሁም እዚህ በዓሉን እየታደማችሁ የምትገኙ የበዓሉ ተሳታፊዎች፣ የሥራ ባልደረቦቻችን፣ ጨዋታውን ህጉን አንዴ ነው የምናገረው። ህጉን ተከትለው ይጫወታሉ። ያሸነፈውን እንሸልማለን ማለት ነው። የጨዋታው ህግ ያስተውሎት ጨዋታ ስለሆነ አንድ ነገር ይነገራቸዋል። በዛ በተነገራቸው መሰረት ጨዋታውን ይጫወታሉ። ጨዋታው ለምሳሌ ወደፊት ስል ወደ ኋላ ነው። ወደ ኋላ ስል ወደፊት ነው። ወደ ላይ ስል ቁጭ ይላሉ። ዝለሉ ስል ወደ ላይ ስል ቁጭ ይላሉ። ቁጭ በሉ ስል ይዘላሉ ማለት ነው። እና ወደ ቀኝ ስል ወደ ግራ፣ ወደ ግራ ስል ወደ ቀኝ። ሁሉ ነገር ተቃራኒ ነው ማለት ነው። ግልጽ ነው አይደል? ግልጽ ነው። እሺ እዚህ ጋር ትደረደራላችሁ። እዚህ ፊት ለፊት እዚች ፊት ለፊት እሺ፣ ለማየት እንዲመቸኝ እዚህ ጋር ሆናለሁ እኔ። ጨዋታውን ልንጀምር ነው። አንድ ህጉ ወደፊት ስል ወደኋላ፣ ወደኋላ ስል ወደፊት፣ ወደ ላይ ስል ቁጭ፣ ቁጭ በሉ ስል መዝለል፣ ወደ ግራ ስል ወደ ቀኝ፣ ወደ ቀኝ ስል ወደ ግራ። ግልጽ ነው። እሺ ጨዋታውን እንጀምራለን። አንድ ሁለት ሶስት ወደፊት፣ ወደኋላ፣ ፍጥነት እንግዲህ ግምት ውስጥ ሊገባ ነው ማለት ነው። ወደፊት ህይወት ተቀንሳለች። እሺ ፉክክሩ እየጠነከረ ነው። ፍቄ ሰፋ አድርገው፣ ፍቄ ሰፋ አድርገው። በደንብ እያዳመጣችሁ አክቲቭ መሆን አለባችሁ። ወደ ላይ። እሺ ተነሱ፣ ቁጭ በሉ። ነፃነት ተሸንፋለች። የውድድሩ አሸናፊ ፍቄ። ፍቄ የውድድሩ አሸናፊ ሆኗል። እንግዲህ በጣም አስተውሎቱ አይኪዩ ስንት እንደሆነ ገና ባንለካውም፣ ግን ከፍተኛ እንደሆነ አሳይቶናል። ፍቄ በዚሁ አጋጣሚ ለስራ ባልደረቦች ለወዳጅ ዘመዶች እንኳን አደረሳችሁ መልእክት አስተላልፍ። እሺ አመሰግናለሁ። በዚህ ፕሮግራም ላይ ታዳሚ በመሆኔ ላቅ ያለ እንትን አለኝ። አጠቃላይ ለብዙሃን መገናኛ ሰራተኞችና ለድሬዳዋ ነዋሪዎች እንዲሁም በዓለም ላይ ለሚገኙ ኢትዮጵያውያን በሙሉ እንኳን አደረሳችሁ ላለው። ፕሮግራሙ ቆንጆ ነበረ። በዚሁ እንቀጥል። እናመሰግናለን። እናመሰግናለን ፍቃዱን። እሱም ሽልማት ይኖረዋል። ምናልባት የተረፈ ሽልማት ስላለ ሁለት ሰው ላጫውት። ሁለት ሰው፣ ሁለት ፈቃደኛ ሰው። በፍጥነት በፍጥነት። አአ ከሰራተኛ ፈቃደኛ። እሺ አንድ ሴት እዚህ ጋር እኔ ጋር የሚመጣ በፍጥነት። እሺ ሰላም። የባለፈው ተፎካካሪዎች ናቸው። ይህን ጨዋታ አይደለም። እዚህ ጋር ሁኑ። እነሱን የሚያጫውትልኝ ሌላ ሁለት ሰው ፈልጋለሁ። የሚያጫውት ዳዊት ና። የሚያጫውትልኝ አንድ ዳዊት፣ አንድ ሰው ሌላ፣ አንድ ሰው የሚያጫውት
እሺ ጨዋታው የሚሆነው እነሱ ነው ተጫውቱልኝ እንደዚህ በጎን ተሆናላችሁ ለካሜራው እንዲመች እነሱ እጃቸውን ይዘረጉላችኋል አይናችሁን ትጨፍናላችሁ እጃቸውን ሳትነኩ አይናችሁን እንደጨፈናችሁ ማለት ነው እኔ በቃ አስከላችሁ በእጃቸው ስር ለምሳሌ ዳዊት እጅን ዘርጋልኝ ቀጥ አርገ ዘርጋልኝ እንደዚህ እኔ እዚህ ጋር ሆኜ ጨዋታው የሚሆነው አንዴ ነው ማየው ከዛ ጨፍናለሁ ማለት ከዛ አጎንብሼ አንድ ሁለት ያልኩ በፍጥነት ሳልነካው ማለት ነው ገብቷችኋል በጣም ጥሩ ስለዚህ ዳዊት በዚህ ጋር ሰኒ በዚህ ጋር እሺ ይታያል ወለ ካሜራማን እጅ መንካት አይቻለም እጅ የነካ ሰው ይሸነፋል ማለት ነው አይሆንም ይሄው ቀጥ አርጓል እሱ ጠጋበል ትንሽ ጠጋ በቃ እሺ አሁን ጨዋታውን ይጀምራሉ ማለት ነው አንዴ በደንብ ይዩት አንዴ በደንብ ይዩት ጫፍኑ አጎንብሱ እንግዲህ ውድድሩ አሸናፊ ማን ነው ያላየው አይደለም በቃ አልተሸወደም አብይ ነው አሸናፊ የሚሆነው ማለት ነው ተሸወደሻል እሺ ተመልካቾቻችን እየተካተላችሁ የምትገኙት ከድሬዳዋ ቴሌቪዥን ወደ እናንተ እየደረሰ የሚገኘው ልዩ የበዓል ፕሮግራም ነው እንግዲህ ፕሮግራሞቻችን ይሄን ይመስሉ ነበር ከዚህም በኋላ ሌሎች ፕሮግራሞች ወደ እናንተ መድረስ ይከተላሉ እኔ ግን ከዚህ ጋር ከእናንተ ጋር አሰናበታለሁ ለመድረክ መሪዎቹ ስፍራውን ለቃለሁ